የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የሀዲያ ዞን መዲና ሆሳና ከተማ ገቡ። ጠቅላይ ሚኒስትሩ በሆሳና በሚኖራቸው ቆይታም ከአካባቢው ነዋሪዎች ጋር ይወያያሉ ተብሎም ይጠበቃል። ጠቅላይ ሚኒስትሩ በሆሳና አቢዮ ስቴዲየም ሲደርሱ በአካባቢው ነዋሪዎች ደማቅ አቀባበል ተደርጎላቸዋል። ዘገባው የሪፖርተራችን ኬኔዲ አባተ ነው። ከዚህ ጉዳይ ጋር በተያያዘ ደግሞ ተጨማሪ መረጃ ሊሰጠን ሪፖርተራችን ኬኔዲ አባተ በቀጥታ የስልክ መስመራችን ላይ ይገኛል። ኬኔዲ እንደምን ውለሃል? በጠቅላይ ሚኒስትር ዶክተር አብይ አህመድ በሆሳና በሚኖራቸው ቆይታ ምን ምን ጉዳዮች ይነሳሉ ተብሎ ይታሰባል? ያለው አጠቃላይ መርሃ ግብር ምን ይመስላል? እንዴት ውለሃል? እንግዲህ ከሁለት ሰዓት በፊት ነበር በሀዲያ ሆሳና ስቴዲየም ተገኝተው ጠቅላይ ሚኒስትሩ አቀባበል የተደረገላቸው። በስቴዲየሙ በነበራቸው ቆይታም ከፍተኛ ቁጥር ያለው ሕዝብ ነው ወጥቶ የተቀበላቸው። የሆሳና ከተማ እንዲሁም የሀዲያ ዞን የተለያየ አካባቢ ነዋሪዎች ወጥተው በሚያስደምም መልኩ ነው አቀባበል ያደረጉላቸው ማለት ነው። ጠቅላይ ሚኒስትሩም እንግዲህ እዛ በስታዲየም በነበራቸው ቆይታ ባደረጉት ንግግር በዋናነት ኢትዮጵያዊነት ላይ ትኩረት በማድረግ ነው ንግግር ያደረጉት ማለት ነው። በተለይም የሀዲያ ሕብረተሰብ በታሪክም በረዥም ዓመታት ከተለያዩ የአጎራባች ሕዝቦች ጋር ከሌሎችም ጋር በአንድነት የመኖር ታሪካዊ ልምድ እንዳለ ው በማንሳት የታሪክ አጋጣሚዎችንም በማውሳት ወይም ደግሞ በመጥቀስ ማለት ነው። በተለይም ከነ ንግስት ኤሌኒ ከነ በዛብህ ጴጥሮስ የነ በየነ ጴጥሮስ እንደዚሁ ለሀገር ያላቸውን ፍቅር እያወሱ ሀገራዊ አንድነትንና በአብሮነት የመኖር ልምድ ያለው ማህበረሰብ ህብረተሰብ መሆኑን በመጥቀስ ህብረተሰቡ አሁንም አጠቃላይ ኢትዮጵያዊነትን ለማስቀጠል እና ለቀጣዩ ትውልድ ለማስተላለፍ በሚደረገው ጥረት የከፍተኛ ኃላፊነቱን ሊወጣ ይገባል የሚል መልእክት አስተላለፈ። ዋና ማለት ነው ጠቅላይ ሚኒስትሩ ዋነኛ መልእክታቸው የነበረው ከኢትዮጵያዊነት ጋር እየተያያዘ ነው። ከዛ ባለፈ እንግዲህ ከጠቅላይ ሚኒስትሩ በሌላው ጉዳያቸው ከስራ ጋር በተያያዘ እንደዚሁ ለወጣቱ በይበልጥ አሁን ላይ በስራ ላይ ትኩረት በማድረግ ከአልባሌ ነገሮች ራሱን መቆጠብ እንዳለበት አንስተዋል ማለት ነው። በተለይም ታሪክን እያዛቡ በተለያዩ በተለይ በማህበራዊ ሚዲያዎች የሚጽፉ የተለያዩ አካላትን መረጃዎች እያበጠሩ ወይም ደግሞ እያጣሩ በመቀበል በተለይ ስራ ላይ ብቻ ትኩረት በማድረግ ለሀገር አንድነት የሀገርን ብልጽግና ለማስቀጠል የመትጋት እንዳለባቸው ጠቅላይ ሚኒስትሩ መልእክታቸውን አስተላልፈዋል ማለት ነው። ሌላው እንግዲህ ደቡብ አፍሪካ ከሚኖሩ የሀዲያ ብሔር ተወላጆች በአብዛኛው በደቡብ አፍሪካ እንደሚኖሩ ይታወቃል። እስከ 1 ሚሊዮን የሚደርሱ የሀዲያ ተወላጆች እንደሚኖሩ ይገለጣል እና እዛ የሚኖሩ የኢትዮጵያውያን በተለይም አጠቃላይ ኢትዮጵያውያን የሀዲያ ተወላጆችን ጨምሮ ማለት ነው መብታቸውን ለማስከበር አሁን ላይ ደቡብ አፍሪካ ውስጥ ከተፈጠሩ አንዳንድ ግጭቶች ጋር በተያያዘ የሚደርስባቸውን በደል ለማስቀረት መንግስት የጀመረውን ጥረት አጠናክሮ እንደሚቀጥል ጠቅላይ ሚኒስትሩ ለህብረተሰቡ ተናግረዋል ማለት ነው። በስቴዲየም ለተገኘው ህብረተሰብ በተለይ በመጨረሻ ባስተላለፉት መልእክት ይቅር መባባልን በማብዛት ሀገሪቱ አሁን የጀመረችውን የአንድነት የመደመር ጉዞ የመደመር ፍልስፍና በቀጣይነት ማስቀጠል በተለይም ወጣቱ ሊወጣው የሚገባው ኃላፊነት እንደሆነ ጠቅላይ ሚኒስትሩ አንስተዋል ማለት ነው። በአሁኑ ሰዓት ደግሞ በሀዲያ ከተማ በሚገኝ አዳራሽ ውስጥ በከተማው አዳራሽ ውይይት በመካሄድ ላይ የሚገኝ በሆሳና ከተማ አዳራሽ የተለያዩ የማህበረሰብ ክፍሎች በጠቅላይ ሚኒስትሩ ጥያቄዎችን በማንሳት ላይ የሚገኙት በአሁኑ ሰዓት እንግዲህ በአጠቃላይ ደግሞ እነዚህን በተመለከተ የሚኖሩን መረጃዎች ምሽት በሚኖረን የዜና ወጃ የምናደርስ ይሆናል።